ሰላም ሰላም፣ የተወደዳችሁ የተከበራችሁ የዩቲዩብ ቻናል የተከታታዮች እንዴት ናችሁ? ከኔ ጋር ሁሉ መልካም፣ እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላም ነው። ሰላም ሰላም ጓደኞች፣ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ዛሬም በሌላ ቪዲዮ ተመልሻለሁ። ውድ የዩቲዩብ ቻናል የተከታታዮች ቪዲዮዎችን ላይክ፣ ሼር፣ ኮሜንት ስለምታደርጉልኝ ከልብ አመሰግናለሁ። ዛሬ ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ አዘጋጅቻላችሁ መጥቻለሁ። ይህ ምንድን ነው? በስልካችን ዩቲዩብ ተምኔል በቀላሉ እንዴት አድርገን እንደምንሰራ ላሳያችሁ ወደድኩ። ዛሬ ዩቲዩብ ብዙ ሰው ከመስራቱ የተነሳ እይታውን ለማፋጠን ተምኔል የሚባለውን ነገር እንጠቀማለን። ይህ ምንድን ነው ብላችሁ ጥያቄ ልታነሱ ትችላላችሁ። ተምኔል ማለት ማንኛውም ዩቲዩበር ወይም ዩቲዩብ ላይ ሲገቡ፣ ለምሳሌ ዩቲዩብ ላይ ብዙ አይነት ተለጣጥፎ የምታያቸው ነገሮች አሉ። እነሱ የእይታውን ለማፋጠን ነው። ለምሳሌ ያህል እኔ የማሳያችሁ እንደዚህ አይነቶች ነገሮች አሉ፣ ተለጥፎ የምታያቸው ነገሮች አሉ። እነዚህ የአንድን እይታ ወይም ዩቲዩብ ለመታየቱ እንደ አንድ ጥቅም ወይም አድቫንቴጅ ይታያል። ተምኔል በስልካችሁ በቀላሉ እንዴት አድርጋችሁ እንደምትሰሩ በግልጽ ላሳያችሁ ወደድኩ። ታዲያ ወደዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጋችሁ የቻናላችን ቤተሰብ መሆናችሁን እንዳትዘነጉ። ወደ ቪዲዮ ልውሰዳችሁ። ስልኩ ስክሪን ላይ እንደምታዩት ሎጎ ማይከር የሚባል አፕሊኬሽን አለ። አፕሊኬሽኑን እንዴት እንደምታገኙት የት እንደምታገኙት በመጨረሻው አሳውቃችኋለሁ። አፕሊኬሽኑ እንደምታዩት ይህን ይመስላል። ይህ አፕሊኬሽን ይህንን ብቻ አይደለም የሚሰራው፣ የፌስቡክ ካቨር፣ የዩቲዩብ ካቨር፣ የፈለጋችሁትን አይነት የሚሰራ እጅግ ገራሚ አፕሊኬሽን ነው። እንዴት እንጠቀመዋለን ካላችሁ፣ ለምሳሌ እኔ ከፈትኩት እየከፈትኩት ነው። በፊት ከሰራችሁበት የስ ትሰሩ ስልካችሁ ባትሪ ቢዘጋ እዚህ ጋር የምነግራችሁ ወይ ብትተውት መልሳችሁ ያንን የጀመራችሁትን ታገኙታላችሁ። አሁን እንግዲህ ቀጥታ ክሬት ኒው ልበለው። ልብ በሉ ጓደኞቼ፣ እንደምታዩት ሎጎ መስራት ከፈለጋችሁ ፌስቡክ ከቨር፣ ትዊተር ከቨር፣ ዩቲዩብ ከቨር፣ ዩቲዩብ ተምኔል፣ ሁሉንም እናንተ እያንዳንዱን ማየት ትችላላችሁ። ኤፎር ፔፐር እንደፈለጋችሁ፣ ዲስክቶፕ ዌል ፔፐር። እዚህ ላይ እጅግ በጣም አስገራሚ የሆነ አፕሊኬሽን ነው ይዤላችሁ የመጣሁት። ይህ አፕሊኬሽን ከዚህ በፊት ሊኖር ይችላል፣ ግን አፕዴት የሆነውን አዲሱን ፊውቸር የጨመረውን ነው የማሳያችሁ። እንግዲህ እኔ ዩቲዩብ ተምኔል በቀላሉ እንዴት አድርጌ እንደምሰራ ላሳያችሁ ነው። ተከታተሉ። እንደምታዩት እዚች ጋር ይቺ ትላችሁ፣ ይችን ነው እኔ የምፈልገው። እናንተ ይህን ልሰሩ ትችላላችሁ፣ ይህን ልሰሩ የፈለጋችሁትን ልሰሩ ትችላላችሁ። በቀይ ነጠብጣብ እያደረግኩ ማሳያችሁ ሁሉ መስራት ትችላላችሁ ማለት ነው። እኔ ግን ይችን ማሳያችሁ ኦንሊ ይችን ብቻ ነው። ተምኔል የዩቲዩብ ተምኔል እንዴት አድርጋችሁ እንደምትሰሩ ላሳያችሁ። አስጀመርኩት። በምታስጀምሩበት ሰዓት ዩቲዩብ ተምኔል ብሎ ያሳያችኋል ማለት ነው። ታዲያ በዚህ ሰዓት የእናንተ ፎቶ የምትፈልጉ ነገር ስልካችሁ ላይ ያስፈልጋችኋል ማለት ነው። እንግዲህ በዚህ አይነት እንደዚህ ከሆነ ይመጣላችኋል። እንደምታዩት በምትፈልጉት አይነት ነገር መጠቀም ትችላላችሁ። እጅግ አስገራሚ የሆነ አፕሊኬሽን ነው። እውነት ነው የምላችሁ፣ በቀላሉ ስልካችሁ ላይ ጠቅ ጠቅ አድርጋችሁ በአንድ ጊዜ መስራት የምችሉትን ነው ማለት ነው። እንደዚህ ከሆነ እዚህ ላይ ያለውን እናንተ መጠቀም ትችላላችሁ። አሁን እኔ ብላክ ይላችኋል። ይችን ከተጠቀማችሁ የራሳችሁን ነገር ነው የምትጠቀሙ ማለት ነው። አሁን በዚህ በፈለጋችሁት መጠቀም ትችላላችሁ። እኔ ለምሳሌ ብላክ ልበል። ብላክ በምልበት ሰዓት እንደምታዩት ሳይዙ ነጭ ሆኗል። ኖርማሊ የራሱን ነው የምጠቀመው ማለት ነው። ታዲያ እዚህ ውስጥ ያለውን ፋንክሽናል ጉዱ እንግዲህ ለምሳሌ ሎጎ አለ፣ ቴክስት አለ፣ ፎቶ የምታመጧቸው አሉ፣ ከለሮች አሉ። የፈለጋችሁትን አይነት ባክግራውንድ እየቀያየራችሁ መጠቀም ትችላላችሁ ማለት ነው። ለምሳሌ ያህል እዚህ ላይ ከለሩን ስቀይረው ላሳያችሁ። እስኪ እኔ እንደዚህ ላድርግ እና ልክ እንደዚህ አደረግኩት። ታዲያ እዚህ ላይ ፎቶ ከፈለግኩኝ ፎቶውን አድ ብዬ ከስልኬ ላምጣ።
ለምሳሌ እኔ ይህን ኮምፒውተሩን እንዴት አድርጌ እንደምሰራው ላሳያችሁ። ልክ እንደዛ አድርጌ አደረኩት። አያችሁ፣ እናንተ የፈለጋችሁትን አይነት ነገር ታስተካክላላችሁ። ከዛ ቴክስት ጨመርኩበት፣ ኮምፒውተር ብዬ ልጻፍበት። ኮምፒውተር ኮምፒውተር እንግዲህ ለእናንተ ያህል ነው። ልብ በሉ፣ ቴክስቱን እንዴት አይነት ፎርማት በፈለጋችሁት አይነት ፎርማት ፎንቱን መቀየር ትችላላችሁ። ለምሳሌ ቦልድ ማድረግ ትችላላችሁ፣ ቦልድ ማድረግ ትችላላችሁ፣ ኢጣሊክ ማድረግ ትችላላችሁ። እጅግ የሚገርም አፕሊኬሽን ነው። ወደፊት ትሉታላችሁ። የቴክስቱን ማዘዋወር ከፈለጋችሁ ለምሳሌ ክብ ነገር እንዲሆን ከፈለጉ፣ ልብ በሉ እናንተ የበለጠውን ለማሳየት ያህል ነው። የበለጠውን እናንተ ማየት ትችላላችሁ ማለት ነው። እንግዲህ እኔ እንዲችል አድርግና ልቀጥል። ቴክስቱን የእሱን እኔ ቀይ እንዲሆን ፈለግኩኝ። ብቻ የፈለጋችሁትን አድርጉት። ይሄ ብቻ አይደለም፣ ፉንት ባክግራውንድ ፉንቱን ለምሳሌ እዚህ ጋ ዲናይል አድርግና ላሳያችሁ። ሳይዙ ሲጨምር ውት ባክግራውንዱን ጥቁር ነው። እሺ ባክግራውንዱን ሰማይ ላድርገው። አያችሁ፣ እኔ ጥቁሩን ስቀይረው፣ ባክግራውንዱን ስቀንሰው እጅግ በጣም አስገራሚ ነው ማለት ነው። እንደዚህ አደረግኩ፣ ለምሳሌ ኮምፒውተር ብዬ ማለት ነው። ቀጠልኩ፣ ጨረስኩ ማለት ነው። እሺ አሁንም ቴክስት ልጨምርበት። ከዛ እኔ ለምሳሌ ዜዶ ቲዩብ ብዬ ጨመርኩበት። ዜዶ ቲዩብ ልብ በሉ አይውላችሁ። አሁን ቀጥታ እንደዚህ አድርጌዋለሁ። ይህንን ሌላ ከለር ላድርገው። ከለሩን ይሄን አልፈለግኩትም። እኔ ለምሳሌ በዚህ ከለር ላድርገው። ባክግራውንዱን በቀይ ላድርገው ወይም ጥቁር ማድረግ ብፈልግ፣ እንደምታዩት ይህኛው ከለር በሌላ ከለር ሆነ ማለት ነው። እሺ እንደዚህ ልብ በሉ። እዚህ ጋር የተለያየ ከለር መጠቀም ትችላላችሁ ማለት ነው። ምን አይነት አስገራሚውን አፕሊኬሽን እንደሆነው አያችሁ። እንግዲህ ምን መሰላችሁ፣ እንደዚህ አድርጋችሁ በምትሰሩበት ሰዓት የእናንተን የራሳችሁን ነገር መጠቀም ትችላላችሁ ማለት ነው። ሳይዙ ተመሳሳይ ብትምኔኑ ልክ አድርጎ ነው የሚያስቀምጥላችሁ። ቀጥታ መውሰድ ብቻ ነው የሚጠቀምባችሁ። እንግዲህ እንደዚህ ታደረግኩ። ሌላ ፎቶ መጨመር ብፈልግ አድ ፒክቸር ይላችኋል። ቀጥታ ከዚህ ሄጂ አሁንም ሌላ ኮምፒውተር መጨመር ብፈልግ እናንተ የፈለጋችሁትን እንደዚህ ከሆነ የሚገርማችሁ ይህንን ሴንድ አት ዘባክ አድርገዋለሁ። ሴንድ አት ዘባክ አያችሁ፣ ጽሁፉን አልሸፈነውም ማለት ነው። እንግዲህ እንደዚህ እያደረጋችሁ የፈለጋችሁትን አይነት በዚህ አፕሊኬሽን መጠቀም ትችላላችሁ ማለት ነው። እጅግ አስገራሚና ድንቅ የሆነ አፕሊኬሽን ነው። ጨረስኩ። ታዲያ ይህ ከሆነ እዚህ ጋር ያላሳየኋችሁ በጣም ብዙ ነገሮች አሉ። ለማሳየት ያህል እናንተ የምትፈልጉትን ነገር መጠቀም ትችላላችሁ። ለምሳሌ ያህል የዚህን ባክግራውንዱን እንዳያችሁት፣ ባክግራውንዱ ይሄ ነው። ሌላም ከለር ማድረግ ትችላላችሁ። ባክግራውንዱ ሌላም ልከረር ማድረግ ትችላላችሁ። ለምሳሌ እንደዚህ እያደረጋችሁ አያችሁ። ልብ በሉ፣ እንደዚህ በምታደርጉበት ሰዓት ከዚህ ውስጥ መቀየርም ትችላላችሁ። የሚገርም አፕሊኬሽን ነው። ብቻ ምን ልበላችሁ፣ ከእናንተ የመጠቀም ችግር ጋር ሆነ እጅግ አስገራሚ አፕሊኬሽን ነው። ዩቲዩብ ተምኔል አሰራር በቀላሉ ዳውንሎድ ላድርገው። የት እንደማገኘው ልብ በሉ፣ የት መጥቼ ዳውንሎድ እንደማደርገው ላሳያችሁ። እዚች ጋር ዳውንሎድ ምልክት፣ ፎቶ ካፕቸር አድርጌ ለማስገባት፣ ቴክስት ለማስገባት፣ ባክግራውንድ ለመቃየር፣ እነዚህ ነገሮች። ይሄ ደግሞ ሬዝ ማድረጊያ ናቸው፣ ቡርሽንግ ማድረጊያ። ለምሳሌ እንደዚህ ከሆነ ይመጣላችኋል። ስለዚህ ዳውንሎድ ላደርግ ነው። ልብ በሉ፣ ዳውንሎድ ሳደርግ ጄፒኢጂ፣ ፒኤንጂ፣ እነዚህ የፎቶ ፎርማት ናቸው። ምክንያቱም ጄፒጂ እና ፒኤንጂ የፎቶ ፎርማቱ ናቸው፣ ማንኛውም ፎቶ ፎርማት። ስለዚህ እናንተ በፈለጋችሁት በሁለት አንዱ ዳውንሎድ ማድረግ ትችላላችሁ። ለምሳሌ እኔ ፒኤንጂ ብዬ ዳውንሎድ ላድርገው። ዳውንሎድ በማደርግበት ሰዓት እዚህ ጋ ምን ልበለው? እዚህ ጋ ዜዶ ልበለው፣ ዝም ብዬ ዜዶ ልበለው እና ዳውንሎድ ላድርገው። ይሄ ማስታወቂያ ነው። እንደዚህ ሲመጣባችሁ ኤክስ በሉት ማለት ነው። ይቅርታ ይቅርታ ብያለሁ፣ ድምፁ ስለረበሸ ይቅርታ ላደርገዋለሁ። አሁን እንደዚህ ከሆነ ዳውንሎድ ሆኗል። ከዚህ ልውጣ፣ የት ነው የማገኘው? ከዚህ ከወጣው በኋላ ቀጥታ ፋይል ውስጥ እገባለሁ። ፋይል ውስጥ ገባ። ፋይል ውስጥ ስገባ እንግዲህ ኢሜጅ የሚለውን እነካለሁ። የሚገርማችሁ
ፒክቸር ብሎ ያመጣላችኋል። ቦታው የት እንደሆነ ሎኬሽኑን ሲጀመር አፕሊኬሽኑን ሲከፍቱት ያሳያችኋል። ላሳያችሁ እንደምታዩት እንደዚህ ሆኖ ቁጭ ብሏል። ኮምፒውተር ይላል፣ ዜዶች ይላል። ይህንን ቀጥታ ወደ እናንተ አፕ ላይ ወይም መለጠፍ ትችላላችሁ ማለት ነው። የፈለጋችሁትን አይነት መስራት ትችላላችሁ በዚህ አፕሊኬሽን ማለት ነው። ይህ አፕሊኬሽን እጅግ አስገራሚ የሚያደርገው ይህ ብቻ አይደለም፣ ብዙ ነገሮች አሉ። አሁን ለምሳሌ ይህንን ቀጥታ ስልኬን አጥፍቼው ብቆይ መልሼ ስከፍተው ያ አይጠፋም ማለት ነው። ከፈለኩት ምንም ችግር የለውም። ባትሪ ቢዘጋም ምንም ቢልም መልሶ ይመጣል። አያችሁ፣ ክሬኤት ነው የስቡ። ሶስት ቀንም አራት ቀንም አምስት ቀንም ብቆዩ የሰራችሁ ስራ እየሰራችሁ ብታቆሙት ወይም ስልካችሁ ባትሪ ቢዘጋ ስከፍቱት የበፊቱን ላምጣላችኋል። የስ ስለሆነ እኔ ልብ በሉ። አያችሁ፣ እንደዚህ አድርጎ ያመጣላችኋል ማለት ነው። እኔ ሃይላይቱን ብቻ ነው የነገርኳችሁ። እጅግ በጣም ብዙ ጠቃሚ ነገሮች አሉ እዚህ አፕሊኬሽን ላይ ማለት ነው። ውድ የዩቲዩብ ቻናል የተከታታዮች ቪዲዮ እንደተመቻችሁ ባለ ሙሉ ተስፋ ነኝ። ሌላ ቪዲዮ አዘጋጅቼላችሁ እስከምመጣ በያላችሁበት ቸር ሰንብቱ። ሀሳብ አስተያየት አላችሁ ኮሜንት ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጋችሁ የዶል ምልክቷን ጫን በማለት የዚህ ዩቲዩብ ቻናል በተሰቡ ነው። መልካም ጊዜ በያላችሁበት።